سلام سلام የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ይዤላችሁ የመጣሁት ስለ Photoshop Clipping Mask ነው። የፎቶሾፕን Clipping Mask በተለይ text ላይ እንዴት apply ማድረግ እንችላለን የሚለው እናያለን። ሶ ምን ረማረጋው እዚህ ጋር text እናካለው ማለት ነው። text ቱሉን ማለት ነው። ሶ ጽፋለሁ እዚህ ጋር እዚህ ጋር ልጻፍ እዚህ ጋር graphics design graphics design ችኛው አጻፍኩት ሶ በ control a b a ምን አረጋለሁ እዚህ ጋር ከለሩን ልቀይረው ሶ black አረኩት እንደምታዩት እዚጋ ስታዩት black ሆኖልኛል ስለዚህ እዚጋ አዲስ layer create አድርጎልኛል እንደምታዩት ማለት ነው graphics design ሚለው ማለት ነው so እቺኛው layer i mean graphic design ሚለው layer select አረጋለሁ select ካረኩ በኋላ ምን ደማረገው control t ነጋለሁ control t እንደምታዩት እንደዚህ መጣዋል so እሱን drag አርጌ እንደዚህ rectangle ላይ size-ን መጨመር ይችላልው እንደዚህ ማለት ነው እንደዚህ ማንቀሳቀስም ይችላል ሶ ይሄኛው ግራፊክስ ዲዛይን በክሊፒንግ ማስክ ማሻሻል ፈልጋለሁ ሶ ምን ማረገው ይሄኛው እዚች ጋር ኦኬ ከዚችኛው ምን ወስዳለሁ ኦኬ ሰሌክሽን ቱሉ ከዚችኛው ምን ልወሰድ አሁን ይሄ ልወሰድና እቺኛው ሶ በዚች control c ብየ ወደ ክሊፒንግ ማስክ ዘኛ control v ለዋለው እዚህ ጋር control v እንደምታዩት አዲስ layer መጥቷል layer 1 ሚለው መጥቷልኛል በሴሌክሽን መሰረት ማለት ነው ዘ control t ብየ እሱን ማስ እንትን ማድረግ ይችላል resize ማድረግ ይችላል ይሄኛው እንደምታዩት እዚህ ጋር ከላይ መጣዋለው እንደዚህ ማለት ነው እንደዚህ ማድረግ ይችላል ወይም እንደዚህ ማድረግ ይችላልላችሁ by so ምንድነው ቀጥላችሁ ምንድነው ታረጉት እንደዚህ ካረጋችሁ በኋላ ማለት ነው enter ትላላችሁ so right click ታረጋላችሁ layer 1 ሚለውን create clipping mask ትሉታላችሁ create clipping mask እንደምታዩት ጽሁፉ ተቀይሯል so ይሄኛው እንትን release clipping mask ለወለውና በደንብ ላስተካክለው move tool መጠቀም ትችላላችሁ ለማንቀሳቀስ ማለት ነው so ምንድነው ረገው እዚች ጋር ለማንቀሳቀስ እንደዚህ ታረጋላችሁ ማለት ነው ሶ ይሄኛው አሁን እንደዚህ create clipping mask ማለት ይችላል ግራ ሚለው አስተካክሎታል ማለት ነው ከኢሜጁ ነው ኤግዛክትሊ ከለሮቹን ያወሰደው ማለት ነው ፎር ኤግዛምፕል ግን ብቻ መስራት ብትፈልጉ ምንድነው ታረጉት እዚች ጋር እንት ማረግ ትችላላችሁ ኢሬዝ ማረግ ትችላላችሁ የራውን ማለት ነው ሶ እንደዚህ ማረግ ይችላል ኢሬዝ ቱልን ተጠቅሜ ማለት ነው ሶ ለራ ደሞ ሌላ አፕላይ ላድርግለት ሌላ ሶ ምን ማረገው ከዚች ጋር ሶ ከዚችኛው አልውሰድ ሶ ሴሌክት አረጋለሁ አሁንም ሴሌክት አርጌ ልውሰድ የምፈልገውን ከለር ማለት ነው እንደዚህ ኮንትሮል ሲ ኮፒ ማለት ነው እዚች ጋር ታገኝታላችሁ ኮፒ ታረጋላችሁ ኮፒ ሶ ወስደዋለሁ ወደዚህ ማለት ነው እዚች ጋር አምጥቼ ወደ ክሊፒንግ ማስክ ኮንትሮል ቪ ላለው እዚህ ጋር ሶ እንደምታይ ትልቅ ነው ሶ ማረግ ኮንትሮል ቲ ያረጋለሁ ይሄ ኮንትሮሎቹ እንዳገኝ ማለት ነው ይሄ ሪሳይዝ ማድረጊያ ምናምን ነገር ሶ ይሄኛው እዚህ ጋር መጣዋለሁ እዚህ ጋር መጣዋለሁ እንደምታዩት ግን እንዳያገኛት ወደዚህ ታረቁ ግን እንዳያገኛት ማለት ነው ሶ ምን አረጋለሁ ይሄኛው ራይት ክሊክ አርጌ ራይት ክሊክ create clipping mask ለዋለሁ create clipping mask እዚህ ጋር እንደምታዩት ራ ፊ ክ ስ ሚለው ክሊፕ ማስክ አድርጎልኛል ስለዚህ ክን ወድጃታለሁ ሌላውን አጠፋለሁ ማለት ነው ሌላው ማጥፋት በፈልግ ምን ደማረገው እዚህ ጋር ኢሬዘር ቱል ትነካላችሁ ይሄኛው ኢሬዘር እንደምታዩት ማለት ነው ኖ ኢሬዘር ቱል ሶ ይሄኛው አጠፋለሁ ማለት ነው እንደዚህ ክን ትቼ ማለት ነው እዚች ጋር ደግሞ መጥቼ ክሊክ አርጌ
ይሄኛው ለማጥፋት ማለት ነው። እንተዋታለሁ ማለት ነው። ሶ ለራና ፊ ሌላ መጣለሁ ማለት ነው። ይሄኛው ሰሌክት አድርጌ ወስዳለሁ። ሰሌክት ለማድረግ እዚች ጋር ትመጣላችሁ። ሶ እዚች ጋር ሰሌክሽን ቱል ተጠቅማችሁ ይህን ሰሌክት አደርጋላችሁ ማለት ነው። አረንጓዴውን ወስዳለሁ፣ ኮንትሮል ሲ ይላለሁ፣ ወይም ደግሞ እዚህ ጋር መጥታችሁ ኮፒ ትሉታላችሁ ማለት ነው። ሶ ወደ ፕሮጀክተር ወስዳታለሁ ማለት ነው። ክሊፒንግ ማስክ ቱል ኦኬ። ሶ እዚች ጋር ኮንትሮል ቪ ወይም ደግሞ እዚህ መጥታችሁ ፔስት ትሉታላችሁ። ፔስት ሶ ትልቅ ነው፣ በጣም ትልቅ ነው። ሶ ኮንትሮል ቲ ብዬ አሳጥረዋለሁ ማለት ነው። ወይም ደግሞ ኮንትሮል ቲ እንደዚህ ይሄኛው። ሶ ራ ላይ ወስደዋለሁ፣ እንደዚህ አረጋታለሁ። ራ ላይ ወስጄ እንደዚህ አረጋታለሁ። ሶ ራይት ክሊክ አድርጌ እዚኛው ሌየር ስሪ ማለት ነው ምን አረጋለሁ? ክሬት ክሊፒንግ ማስክ ላለሁ። ሶ ራን አስተካክለዋል፣ ግን ደግሞ አበላሽቶታል። ስለዚህ ምን አረጋለሁ? እዚች ጋር ኢሬዘር ቱል ተጠቅሜ ማለት ነው እንደዚህ ራትቼ እዚ ጋ ፊ የሚለውን ደግሞ አስተካክላለሁ። ሰው ይህኛው ላሳንሰው ሳይዙ ማለት ነው የኢሬዘሩን። ሶ ክን እንደዚህ ሶሪ ፊን ማለት ነው እንደዚህ አስተካክላታለሁ። ፊ ደግሞ ሌላ ከለር ማምጣት እችላለሁ ማለት ነው። ይሄኛው ልውሰደው። ሰው ሰሌክት አድርጌ ይሄኛው ማለት ነው ይሄኛው ወስዳለሁ ማለት ነው። ኮንትሮል ሲ ብዬ ነው መስደው። ሶ እሺ ጋር እመጣለሁ። ኮንትሮል ቪ ላለሁ እንደዚህ ትልቅ ነው የሆነልኝ። ሰው ኮንትሮል ቲ ላለሁ ኮንትሮሎችን ለማሳነስ እንዳገኝ ማለት ነው። ሰው ይሄኛው እንደዚህ አደርገዋለሁ። ተጨማሪ ላሳንሰው እንደዚህ አደርጋለሁ። ሶ ፊ ላይ እንደዚህ አስቀምጠዋለሁ ማለት ነው። ሶ ትንሽ ላሳንሰው ፊን የከለሮች ቅልቅል እንዲሆን ማለት ነው። እንደዚህ አደረግኩኝ። ከዛ ምን አደርጋለሁ? እዚች ጋር ራይት ክሊክ አድርጌ ክሬት ክሊፒንግ ማስክ ለዋለሁ። አሁን ክን ጨምሮ ክሊፕ አድርጎልኛል ማለት ነው። ስለዚህ ምን አደርጋለሁ? ኢሬዘር ቱልን ተጠቅሜ የክ የነበረው እንዳለ እዚች ጋር ደግሞ የራ ማለት ነው። ግራፊክ ስ ይቀረናል። አሁን ስ ደግሞ ሌላ ከለር አመጣለሁ ማለት ነው። ሶ ከዚህ ከለር ወስዳለሁ፣ ከዚህ ኢሜጅ ማለት ነው። ግሪኒንም ግሪን። ሶ ሴሌክሽን ቱሉን ነክቼ እዚች ጋር ሴሌክት አደርጋለሁ። ሶ ይህንን ሴሌክሽን ኮፒ አድርጌ ወደ ፕሮጀክቱን ወስዳለሁ ማለት ነው። ኮንትሮል ሲ ክሊፒንግ ማስክ መጥቼ ኮንትሮል ቪ ለዋለሁ እንደዚህ። ሶ ኮንትሮል ቲ ኮንትሮሎቹን ለማግኘት ማለት ነው። እንደዚህ አሳንሳለሁ፣ ስ ላይ ጨምራታለሁ እንደዚህ ማለት ነው። ፕላስ ትንሽ ላሳንሰው እንደዚህ ስ ኦኬ። ሶ እዚች ጋር መጥቼ ሌየር ፋይፉን ምን አረጋለሁ? እዚች ጋር ክሬት ክሊፒንግ ማስክ ለዋለሁ እንደዚህ። ግራፊክስን ጨርሰናል፣ የዲዛይን ደግሞ እንደዛ እንቀጥላለን ማለት ነው። ኦኬ ሶ ይህንን ይመስላል የክሊፒንግ ማስክ አጠቃቀም ማለት ነው። እዚህ ላይ ምንድን ነው የምታደርጉት? መጨረሻ ላይ ሰርታችሁ ከጨረሳችሁ በኋላ ማለት ነው ሌየሮቹ እንደምታዩት ክሊፒንግ ማስክ እና ቴክስቱ ማለት ነው። ቴክስቱ ከዚህ ነው የሚጀምረው። እችኛዋ ክሊክ ታደርጋላችሁ። ሶ እችኛዋ ወስዳችሁ መጨረሻ ላይ ኮንትሮል ሺፍት ነክታችሁ ክሊክ ስታደርጉት እንደዚህ ሁሉንም ሰሌክት ይደረጋሉ፣ ከዛ በላይ ያሉ ሌየሮቹ ማለት ነው። ስለዚህ ምንድን ነው የምታደርጉት? ራይት ክሊክ አድርጋችሁ እዛ ላይ ኮንቨርት ቱ ስማርት ኦብጀክት ትሉታላችሁ እንደዚህ ማለት ነው። ሶ ሙቭ ቱልን ተጠቅማችሁ እንደዚህ የሰራችሁትን ማንቀሳቀስ ትችላላችሁ። ሶ ሙቭ ቱልን ተጠቅማችሁ ሙቭ ቱል ሰሌክት አድርጋችሁ ማለት ነው የጻፋችሁትና ክሊፒንግ ማስክ አብሮ እንዲቀሳቀስ ያስችለዋል ማለት ነው። እንደዚህ ማንቀሳቀስ ትችላላችሁ።
እንደዚህ ያለ ጽሁፍ ሰርታችኋል ማለት ነው። ሶ በክሊክ ፒንግ ማስ ኢምፖርታንት ቱል ነው ማለት ነው። ተጨማሪ ተከታታይ ቱቶሪያሎች እንዲደርሳችሁ ከፈለጋችሁ ቻናሌን ላይክ፣ ሼር፣ ሳብስክራይብ እና ኮመንት አድርጉልኝ። አመሰግናለሁ።